የ15 አመቱ ትውልድ ኢትዮጵያዊ ታዳጊ የዓለምን ትኩረት ስቧል። የቆዳ ካንሰርን ሊያድን የሚያስችል ሳሙና ለመፍጠር ምርምር ላይ መሆኑም ተሰምቷል። በቅዳሴ ላይ ነበሩ ካህንና ምእመናን ባሰቃቂ ሁኔታ መገደላቸው ታውቋል። በኦሮሚያ የተፈጸመውን ይህንን ዘግናኝ ድርጊት በተመለከተም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ዝምታን መርጣለች። ማህበረ ቅዱሳን በበኩሉ ዝርዝር መረጃ ይፋ አድርጓል። በትግራይ ክልል በሴቶች ላይ የሚፈጸመው ግድያ ቀጥሏል። አንዲት መምህርት ባሰቃቂ ሁኔታ ተገድላ መገኘቷን ከስፍራው የሚገኙ ምንጮችም ገልጸዋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ታዋቂው ታይም መጽሔት ወደፊት የቆዳ ካንሰርን ሊያድን የሚችል ሳሙና ለመፍጠር ምርምር እያደረገ ያለውን ትውልድ ኢትዮጵያዊ ታዳጊ ሄማን በቀለን የአመቱ ታዳጊ በማለት መርጦታል። ዝነኛው ታይም መጽሔት ትናንት ይፋ ባደረገው መረጃም ወደፊት የቆዳ ካንሰርን ሊያድን የሚችል ሳሙናን ለመፍጠር አሜሪካ ውስጥ ምርምር እያደረገ ያለው ትውልድ ኢትዮጵያዊ ታዳጊ ሄማን በቀለን የአመቱ ታዳጊ በማለት መምረጡንም ይፋ አድርጓል። አሁን የ15 ዓመት ታዳጊ የሆነው ሄማን ከሰባት አመቱ ጀምሮ የተለያዩ ኬሚካሎችን በማቀላቀል ውጤቱን ማየት ያስደስተው እንደነበረ የገለጸው መጽሔቱ አሁን ደግሞ አሜሪካን ሀገር ሜሪላንድ ግዛት ውስጥ ምርምሩን በስፋት እያከናወነ እንደሆነ ጠቅሷል። ታዳጊው በቅርቡ ስሪኤም ኩባንያ ያዘጋጀውን አንድ ውድድር አሸንፎ የ25,000 ዶላር ሽልማት እንዳገኘም አስነብቧል። ምርምሩ አመታትን ሊወስድ ቢችልም ሄማን በአሁኑ ወቅት በጆንስ ሆፕኪንስ ዩኒቨርሲቲ ውስጥ በሚገኘው የብሉምበርግ የህብረተሰብ ጤና ትምህርት ቤት ስራውን እያከናወነ ይገኛል። የቆዳ ካንሰርን ለማከም የሚደረጉ ምርምሮች ይስቡኛል የሚለው ሄማን ወደፊት አንድ ቀን እሱ የሚሰራው ሳሙናም የካንሰር በሽታውን ማከም እንደሚችል ማሰቡ እንደሚያስደስተውም ገልጿል። ሄማን አዲስ አበባ ተወልዶ ወደ አሜሪካም ከቤተሰቦቹ ጋር የሄደው በአራት አመቱ እንደነበረም ዘገባው ጠቅሷል። በቅዳሴ ላይ ነበሩ ካህንና 6 ምእመናን መገደላቸው ተሰምቷል። በአርሲ ካህኑ ስጋ ወደሙን አቀብለው ምእመናንን እያሳለሙ ባለበት በታጣቂዎች መገደላቸው ተገልጿል። በአርሲ ሀገረ ስብከት አስኮ ወረዳም ጥዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን ኦነግ ሸኔ ተብሎ በሚጠሩ ታጣቂዎች መገደላቸውን የአካባቢው ምእመናንን ዋቢ በማድረግ ማህበረ ቅዱሳን ቴሌቪዥን ዘግቧል። ግድያው የተፈጸመው ነሐሴ 7 ቀን 2016 ዓ.ም ሲሆን ከሞቱት በተጨማሪም 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙም ማህበረ ቅዱሳን ገልጿል። ካህኑን ጨምሮ የተገደሉት ምእመናን አስክሬናቸውን ለማንሳትና ለመቅበር አስቸጋሪ እንደነበረ የገለጹት ምንጮች በዚህ ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓቱም መፈጸሙም ተገልጿል። አስተያየት ሰጪዎች አክለውም በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምእመናንም ቤታቸውን ትተው በዱር በስጋት ውስጥ እንደሚገኙም ገልጸዋል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር ያነሱት አስተያየት ሰጪዎች ምእመናን ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት መናገራቸውንም ማህበረ ቅዱሳን ገልጿል። ሌላ ዜና፣ ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳም ባሳለፍነው ሳምንት በታጣቂዎች በተፈጸመ ጥቃት ቢያንስ 15 ሰዎች መገደላቸውን የስፍራው ነዋሪዎች ገልጸዋል። በአካባቢው እረቡ ነሐሴ 1 ቀን ከጠዋቱ 2 ሰዓት ከ30 ገደማም ወደ ገበያ እየሄዱ ባሉ ሰዎች ላይ ሚርጋ በሚባል አካባቢ ጥቃቱ መፈጸሙን ዘገባዎች አመልክተዋል። በጥቃቱ ህይወታቸው ካለፉ ሰዎች መካከል ሁለቱ ሀዊ ከበደና ውርቄኔ በየን የተባሉ ሴቶች መሆናቸውንም ምንጮች ገልጸዋል። የአካባቢው አስተዳዳሪ በቸሩ በተባለው ቀበሌ የተፈጸመው የ8 ሰዎች ግድያም ድንበር ተሻግሮ የመጡ የፋኖ አካላት ናቸው ድርጊቱን የፈጸሙት ሲሉ ለጥቃቱ የፋኖ ታጣቂዎችን ተጠያቂ አድርገዋል። በ
በኢትዮጵያ በቀጣይ በየሶስት ወሩ ቢያንስ በ10 በመቶ የኤሌክትሪክ ታሪፍ እንደሚጨመር ተገልጿል። ኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍን በየሶስት ወሩ ቢያንስ በ10 በመቶ ለመጨመር መዘጋጀቱን ገልጿል። መንግስት የ4 አመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁም ተገልጿል። የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው እርዳታና ብድር ሊከናወኑ ከታቀዱ ስራዎች መካከል አንዱ መሆኑም ተገልጿል። ዓለም ባንክ ይፋ ያደረገውን ሰነድ ጠቅሶ ቪኦኤ እንዳስነበበው የኢትዮጵያ መንግስት የ4 አመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁን አመልክቷል። በማሻሻያው መሰረት በመጀመሪያው አመት ብቻም በየሶስት ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ በ10 በመቶ ይጨምራል። ኢትዮጵያ ንግድ ባንክ ለኢትዮጵያ ኤሌክትሪክ አገልግሎት የሰጠው 2.8 ቢሊዮን ዶላር ገደማ ብድር የተበላሸ ብድር እንደሆነም የዓለም ባንክ ሰነድ ያሳያል ያለው ዘገባው፣ ታላቁ የህዳሴ ግድብን ጨምሮ ግዙፍ የኃይል ማመንጫዎች በማስገንባት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በተለይም የኢትዮጵያ ንግድ ባንክን ቅርቃር ውስጥ ከከተቱም የመንግስት ልማት ድርጅቶች አንዱ መሆኑንም አስታውቋል። በትግራይ ክልል መምህርቷ በአሰቃቂ ሁኔታ ተገድላ ተገኘች። ከቅርብ ጊዜ ወዲህ በትግራይ ክልል እየተበራከተ የመጣው የሴቶች ግድያናም አፈና እንደቀጠለ ነው። በክልሉ ሰሜናዊ ምዕራብ ዞን ሽረ እንደስላሴ ከተማ ነሐሴ 7 ቀን 2016 ሌሊት ጭካኔ የተሞላበት እጅግ አሰቃቂ ግድያ መፈጸሙ ተገልጿል። ወንጀሉ የተፈጸመው መምህርት ብርክቲ ተስፋ ማርያም በምትባል ግለሰብ ላይ ሲሆን የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ በአባሉ ላይ በተፈጸመው ጭካኔ የተሞላበት ዘግናኝ ግድያ የተሰማውን ጥልቅ ሐዘን ገልጿል። መምህርት ብርክቲ ተስፋ ማርያም ከሁመራ ተፈናቅለው ከባለቤታቸውና 3 ልጆቻቸው በሽረ እንደስላሴ ከተማ ይኖሩ እንደነበረ ማህበሩ አመልክቷል። የመምህራን ማህበሩ እንዳስታወቀው የሟች ባለቤት ቤት ውስጥ አለማደሩን ያጠኑና ያረጋገጡ ወንጀለኞች ነሐሴ 7 ቀን 2016 ዓ.ም መምህርቷን ልጆቿ ፊት አርደው ገድለዋታል ብሏል። ይህ አስነዋሪ የግፍ ተግባር የትግራይ ህዝብ መልካም እሴትን የሚጻረርና የሚያጎድፍ ሰይጣናዊ ተግባር ነው ያለው መግለጫው፣ የፍትህ አካላት የአሰቃቂ ተግባሩ ፈጻሚዎችን በማጣራት የህግ የበላይነትን እንዲያረጋግጡ እንደሚጠይቅም አሳውቋል። የዚህ እጅግ አሰቃቂ የወንጀል ተግባር ፈጻሚዎች በአስቸኳይ ተጣርተው ተመጣጣኝ ቅጣት እንዲጣልባቸውም ጠይቋል። በክልሉ ባለፉት 11 ወራት 12 የሚሆኑ ሴቶች መገደላቸውን የትግራይ ፖሊስ ኮሚሽን ከዚህ በፊት ይፋ ማድረጉ ይታወሳል። የኢትዮጵያ ቀይ መስቀል ማህበር ፌስቡክ ገጽን የሚያስተዳድር አንድ ሰራተኛው በማህበሩ ፌስቡክ ገጽ አማካኝነት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ፌስቡክ ገጽ ላይ ተገቢ ያልሆነና ከማህበሩ መሪዎች ውጪ የሆነ አስተያየት መስጠቱን ተከትሎም ቅርታ በመጠየቅ በገዛ ፈቃዱ ከስራው መልቀቁን አስታውቋል። ግለሰቡ ድርጊቱን መፈጸሙን አምኖ በድርጊቱ መጸጸቱን ማህበሩ ገልጿል። ማህበሩ አላማውንና መሰረታዊ መርሆቹን የሚጻረሩ ሰራተኞቹንም ሆነ በጎ ፈቃደኞችን በምንም ሁኔታ እንደማይታገስ ገልጿል። ሰራተኞቹም ሆኑ በጎ ፈቃደኞቹ ከፖለቲካ ሃይማኖትና ዘርና ቀለም ገለልተኛ በሆነ መንገድ ሰብአዊ ተግባራቸውን እንዲያከናውኑም ማህበሩ አሳስቧል። በመጨረሻም በስልጤ ዞን በተከሰተ የጎርፍ መጥለቅለቅ አደጋ በርካታ ጉዳት መድረሱ ተገልጿል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጢ ወረዳ እየጣለ ባለው ከባድ ዝናብ የተነሳም በተከሰተ የጎርፍ መጥለቅለቅ አደጋ በሰዎች በእንስሳትና በሰብሎች ላይ ከፍተኛ ጉዳት መድረሱ ተሰምቷል። በተከሰተው የውሃ ሙላት ምክንያት 1650 የሆኑ ነዋሪዎች ከመኖሪያቸው ተፈናቅለው በትምህርት ቤት፣ በዘመዶቻቸው ቤትና በሌሎች የመንግስት ተቋማት ተጠልለዋል። በተጨማሪም በአደጋው 300 ሄክታር መሬት ላይ የለማ ሰብል መውደሙ የተገለጸ ሲሆን 2330 የቀንድና የጋማ ከብቶች የአደጋው ሰለባ ሆነዋል። በትላንትናው ዕለት የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ እንዲሁም የመሬት መንሸራተትና የወንዞች ሙላት ሊያጋጥም ይችላል ሲል ማስጠንቀቂያ መስጠቱ ይታወሳል። ውድ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ይህንንም ቪዲዮ ላይክ እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።